ቪዲዮ የምትመለከቱት እንኳን በሰላም መጣችሁ። ዛሬም ለእናንተ ይጥቀማል ያልኩትን ቪዲዮ ይዤላችሁ መጥቻለሁ። ተከታተሉኝ። ዛሬ ደግሞ ይዤላችሁ የመጣሁት ለጸጉራችን ጸጉራችንን ከታጠብን በኋላ ምን መጠቀም አለብንና ሌላው ደግሞ ለፊታችን ነው። ፊታችንንም እንደዛ ትሪትመንት ተቀብተን ከታጠብን በኋላ ዝም ብለን መተው አለብን ወይም ምን አይነት ክሬም መቀማት አለብን ብላችሁ የጠየቃችሁኝ ለእናንተ መልስ ይዤ መጥቻለሁ እና ተከታተሉኝ። እሺ፣ እዚህ ጋር እንደምትመለከቱት የጸጉር ቅባት ነው ይዤላችሁ የመጣሁት። ጸጉራችንን ታጥበን ትሪትመንት ተቀብተንም ይሁን ምንም ሆኖ ይሁን ብቻ ጸጉራችንን ከታጠብን በኋላ ጸጉራችን የምንቀባው ቅባት ነው ይሄ። ምንም ሽታ የሌለው ማለት ነው። ማለት ተቀብተንም ብንተወው ሳንታጠብ ብንተወውም ችግር የለውም። ይህንን ተቀብተን የግድ መታጠብ የለብንም። ይሄ ቫዝሊን ፈሳሽ ቅባት ነው እንደምትመለከቱት ማለት ነው። ይሄ ለጸጉር በጣም አሪፍ ነው። ይሄ ምንም ሽታ የለውም። ይህንን ከታጠባችሁ በኋላ እንደዚህ አይነት ነገሮችን ብትጠቀሙ ይመረጣል ማለት ነው። ይሄም ደግሞ የሻምፖ ዘር ነው እዚህ ጋር እንደምትመለከቱት ማለት ነው። ስለዚህ ይሄንንም ይሄም ቅባት ነው፣ የጸጉር ቅባት ነው ማለት ነው። ከታጠባችሁ በኋላ ምንም ሽታ የለውም ይሄንን መቀባት። ምክንያቱም የኛ ኢትዮጵያውያን ጸጉር የግድ ከታጠብን በኋላ ዝም ብለን መተው የለብንም። ይሄው እዚህ ጋር እንደምትመለከቱት በደንብ ይታያችኋል። በደንብ እንዲታያችሁ ጽሁፉም ይኸው በደንብ ነው የሚታያችሁ። በቃ ይሄንን ለጸጉራችሁ ከታጠባችሁ በኋላ መጠቀም ነው። በጣም ቆንጆ ቅባት ነው። ምንም ሽታ የለውም። ጸጉር ያለሰልሳል። ጸጉራችሁ ልስልስ ብሎ እንዲቀመጥ ያደርጋል ማለት ነው። ሌላው ደግሞ ፊታችንን ከታጠቡን በኋላ ነጭ ነጭ ይሆናል፣ ይደርቃል። ፊታችን ከታጠቡን በኋላ ዝም ብለን መተው አለብን ወይ ምን መቀባት አለብን ላላችሁ ፊታችሁን ከታጠባችሁ በኋላ መቀባት አለባችሁ። ምክንያቱም የፊት ቆዳ መቀባትን ይፈልጋል። የፊታችን ቆዳ እንዳይሰነጣጠቅ ደግሞ በሳሙና ታጥበን ዝም ብለን መተውም የለብንም። እንደተባለው ነጫጭ ነገር ፊታችን ላይ ወዝ ያሳጣናል ማለት ነው። ስለዚህ ምርጫ የማደርገው እኔ ኒቪያ ቅባት ነው፣ ክሬም ነው። ኒቪያ ክሬም በጣም ቆንጆ ነው። ከድሮም ጀምሮ ያለ ነው ይሄ ማለት ነው። ትክክለኛው ይሄ ነው። ይህንን ነው መጠቀም ያለባችሁ። አንድ ልጅ በጣም ጠይቃኛለች። አሁን ሊሄድ ስለሆነ ወደ ሀገሬ ሊሄድ ስለሆነ ቶሎ ብለሽ አሳየኝ ስላለች ነው አሁን ቶሎ ያሳየኋችሁ ማለት ነው። እና ይሄ ትክክለኛው ይሄ ነው። ይሄ የጣሳ ቆርቆሮ ነገር ነው እና ትክክለኛው ምንም ያልተደባለቀበት ኒቪያ ይሄ ነው። ይሄንን ነው ገዝተሽ መጠቀም ያለብሽ። ሁላችሁም ይሄንን ነው መግዛት ያለባችሁ። ይሄ ለሴትም ብቻ ሳይሆን ለወንዶችም ጠቃሚ ነው። ወንዶችም ይሄንን ከታጠቡ በኋላ ይሄንን ፊታቸውን ቢቀቡ ይሄ ለሁሉም ለሴትም ለወንድም የሚሆን ነው እና ይሄ ነው ትክክለኛው ምንም ድብልቅ የሌለበት ይሄኛው ነው። ፊት ላይ ምንም ችግር የማያመጣ አንዳንዱ ፊት ላይ ፊት ያበላሻል፣ ፊት ላይ ብጉር የሚያመጣ ሽፍታ የሚያመጣ አለ። ሁሉም የተደባለቀ ነው። ይሄኛው ግን በጣም ቆንጆ ነው፣ ትክክለኛው ነው። ምንም የሌለበት ራሱ ብቻ ነው። ስለዚህ ይህንን ተጠቀሙ። ሌላው ደግሞ የቦዲ ሎሽን የራሱ ነው። እጃችሁን፣ እግራችሁ፣ ጠቅላላ ቦዲያችሁ ከታጠባችሁ በኋላ የምትቀቡት ሎሽን ይሄ የራሱ ኒቪያ፣ ይሄም በጣም ቆንጆ ነው። ይህንን ነው መጠቀም ያለባችሁ። ሌላ ደግሞ ካገኛችሁ ደግሞ ይሄ የኦሊቭ ኦይል ወይም የዘይት ዘይቱን ወይም የወይራ ዘይት እንትን አለ፣ ክሬም አለ። ቅርብ ጊዜ ነው የመጣው። ካገኛችሁ ይሄ በጣም ቆንጆ ነው። የወይራ ዘይት ክሬም ነው፣ ምንም ሌላ ነገር የለበትም። እና ብታገኙና ይሄንን ብትጠቀሙ ይሄ በጣም ቆንጆ ነው። ይሄው እዚህ ጋር ተመልከቱት፣ ይሄንን ይመስላል። ብታገኙት ቆንጆ ነው፣ ተጠቀሙት። ሌላው ደግሞ ቦዲ ሎሽን በጣም የወደድኩትና ቆንጆ፣ ይሄም የፓፓዬ ቫይታሚን ኢ ያለበት ፕላስ ቫይታሚን ኢ ያለበት ይሄ በጣም ቆንጆ ነው። ይሄንንም ሎሽን ይሄ የፊት ሳይሆን
የገላ ነው የሰውነት አጠቃላይ የእጅ እግር እና ይሄንን ሎሽን ብትጠቀሙ ይሄም በጣም ልስልስ ነው የሚያደርገው፣ በጣም ቆንጆ ነው። እንግዲህ ከኬሚካል ነጻ የሆኑ የሚገዙ ነገሮች እነዚህን ነው የማውቀው ማለት ነው። ይሄ ሌላ ደግሞ እዚህ ጋር ደግሞ እንደምትመለከቱት ማስክ ነው። ይሄ ማስክ ከብርቱካንና ከእንትን ከማር የተሰራ ነው ማለት ነው። ይሄው እዚህ ጋር ተመልከቱ፣ ጽሁፉን ታያችኋል ብዬ አስባለሁ። እና ይሄ በጣም ቆንጆ ነው። ፊታችሁ ላይ ያለውን የሞተ ቆዳ፣ ቆሻሻ፣ ብላክሊስት አፍንጫችሁ አካባቢ ያለውን ሁሉ ያነሳል። በጣም ቆንጆ ነው። ቅንድባችሁ ጋር እንዳታስነኩ፣ ፊታችሁን ሁሉንም ተቀቡና ከዛን ልክ እንደ ማስቲሽ ነው የሚነሳው ከተቀባችሁ በኋላ ማለት ነው። በጣም ቆንጆ ነው። ይህንን ካገኛችሁ ይህንን ተጠቀሙ ካገኛችሁ ማለት ነው። ለወንድም ይሆናል ለሴትም ይሆናል። ፊት ያጸዳል፣ ፊት ላይ ያለ ቆሻሻ ያነሳል። አፍንጫ ላይ በተለይ ለነገሩ እኛ ኢትዮጵያኖች ላይ እንደዚህ አይነት ነገር አላየውም። አፍንጫቸው ሲጨመቅ ነጭ ነገር የሚወጣ አለ፣ አፍንጫቸው ቆዳ ላይ ማለት ነው። ከላይ አፍንጫቸው ላይ ከጎንና ከጎን ጥቁር ጥቁር ነገር አለ። እሱ ለማንኛውም ሰው አለ፣ ለአብዛኛውም ሰው ቅባታማ ፊት ስለሆነ ለአብዛኛውም ሰው እሱ አለ። ግን ይሄ አፍንጫ ላይ ከላይ አፍንጫው ላይ ከላይ አፍንጫችን ላይ ከላይ ቆዳው ላይ ማለት ነው ጭምቅ ሲደረግ በቆዳው ቀዳዳ የሚወጣ ነጭ ነጭ ነገር አለ። ግን በኢትዮጵያዎች ላይ አላየሁም፣ በሌላ ዜጎች ላይ ነው ያየሁት። ጭምቅ ሲደረግ ነጭ ነገር ልክ ከብጉር ተጨምቆ የሚወጣው ነጭ ነገር የለም፣ እንደዛ አይነት ቆሻሻ ይወጣል። ለዛም ይሄ በጣም ቆንጆ ነው። እንደዛ ምናልባት እንደዛ ያለባችሁ ካላችሁ ወይም ደግሞ አፍንጫችሁን ጨምቃችሁ ቼክ አድርጉ እና እንደዛ መጠቀም ትችላላችሁ። ይሄ በጣም ቆንጆ ነው። በቃ እኔ እነዚህን ነው ለጸጉር ቆንጆ ብዬ መርጬ ለእናንተ ማሳየው ግዙና ተጠቀሙ የምለው እነዚህ ሁለቱ ቅባቶች በጣም ቆንጆ ናቸው። እንግዲህ ይሄ የቦዲ ክሬም ነው። የፊት ደግሞ ያው እንግዲህ ይሄንን ብያለሁኝ፣ ይሄው እዚህ ጋር እንደሚታየው ማለት ነው። ይሄም ካገኛችሁ ይሄንንም ተጠቀሙ። ይሄው እንግዲህ እዚህ ጋር እንደምታዩት እንግዲህ እነዚህን ነው እኔ ቆንጆ ነው ብዬ መርጬ ያሳየኋችሁ ማለት ነው። እነዚህን ካገኛችሁ ከኬሚካል ነፃ ናቸው። በጣም ቆንጆ ናቸው። ለፊትም ቆንጆ ናቸው። ክሬሙ ኒቪያ ትክክለኛው ይሄ ነው። እነዛ ደግሞ ለጸጉር በጣም ቆንጆ ናቸው። በቃ ሁሉንም ያሳየኋችሁን ካገኛችሁ በጣም ቆንጆ ነው። እነዛን ገዝታችሁ ብትጠቀሙ የተመረጠ ነው ላለሁኝ ማለት ነው። ሌላ ነገር ሌላ ክሬም ከምንገዛ ሌላ ኬሚካል ያለበት የበዛበት ዝም ብሎ የሚያነጣ የሚያቀላ እያልን ሌላ ነገር ከምንገዛ እነዚህ ከኬሚካል ነፃ የሆኑ እነዚህን ገዝተን ብንጠቀም ቆንጆ ነው። እነዚህ የጸጉሮቹ ደግሞ በጣም ቆንጆ ናቸው። ገዝታችሁ ተጠቀሙ። ጸጉራችሁን ከታጠባችሁ በኋላ ጸጉራችሁ እንዳይደርቅ፣ የኛ ኢትዮጵያውያን ጸጉር ከታጠቡን በኋላ ዝም ብለን መተው የለብንም፣ መቀባት አለብን ቅባት። ስለዚህ ከታጠቡን በኋላ ዝም ብለን የምንተወው ተቀብተን የምንተወው ቅባት ይሄ ነው ማለት ነው። ይሄንን መጠቀም አለባችሁ። እንግዲህ የገባችሁ ይመስለኛል። ያልገባችሁ ጥያቄ ካለ ጠይቁኝ፣ መልሳለሁኝ። ከተመቻችሁ ላይክ አድርጉልኝ። ቤተሰብ ያልሆናችሁ ቤተሰብ ሁኑ፣ ሰብስክራይብ አድርጉ። እንግዲህ ላይክ አድርጉልኝ። የአገሬ ልጆች በያላችሁበት ቦታ ሰላማችሁ ብዝት ይበል። ቻው።